ሰራዊት ደመኛ ጥላቶቹን ላንዴና ለመጨረሻ ጊዜ ለመደምሰስ እያካሄደ ያለውን ጦርነት ወደ ወሳኝ ምዕራፍ መሸጋገሩንና እስካሁን በተካሄዱ ወታደራዊ ዘመቻዎች የጥላት አቅም ከማዳከምና ከማፈራረስ በተጨማሪ እንደ ስርዓት ህልውናውን እንዲያከትም የሚያስችል ስትራቴጂካዊ ድሎች መመዝገባቸውን የትግራይ ወታደራዊ ኮማንድ ሰሞኑን ባወጣው መግለጫ አስታውቋል። የጀግናው ትግራይ ሰራዊት አባላት እንደገለጹትም በቅርቡ የፋሽቱ ቡድን ግባተ መሬት በመፈጸም ጀግናው ትግራይ ሰራዊት ሙሉ ድል እንደሚጎናጸፍ ተናግሯል። ጠላታችን አንድ ግራቸው መቃብር ላይ ገብቷል። አንድ ግራቸውን ቆስላለች። ኢትዮጵያ መንግስት እንደሞተ እንደተሸነፈ ካወቀ ሰንብቷል። ግን አሁን የሚያደርግ ያለ ባፍጨርጨር አቁሞ አሁን ወደ ጦርነት የሚማግዳቸው ያለ ወጣቶች ቁሞ ያለን አማራጭ ኢትዮጵያን የጋራ መሆናን አምኖ አውቆ ለዚህ ዝግጁ እንዲሆን ጀግናው ትግራይ ሰራዊት ጥላቶችን በገብበት እየገባ በሚያደርገው የማጥቃት ዘመቻዎች አንጸባራቂ ድሎችን እየተጎናጸፈ በሁሉም ግንባሮች የሚያደርገውን ግስጋሴ ያጠናክረው ቀጥሏል። በአንጻሩ የፋሽቱ ቡድን የነበረውን መደበኛ ሰራዊት አስጨርሶ የውጊያ አቅሙን ተመናምኖና የሀገሪቱን ኢኮኖሚ ቁልቁል በማውረድ ስርዓቱ በሞት አፋፍ ላይ ቢገኝም ውሸትና ማጭበርበር ፖለቲካው መሳሪያ ያደረገው የፋሽቱ ቡድን አሳፋሪ ሽንፈቱን ላለመቀበል እየተንፈራገጠ ይገኛል። በቅርቡ በካሳጊታ በተካሄደው ውጊያ የተማረኩ ወታደሮችን ፋሽቱ ቡድን የደረሰበትን ውድቀት ደረጃ እንዲህ ገልጹታል። በማናቀው ነገር ሆብለን እየተነዳን እየመጣን እሳት ውስጥ እያለቅን ነው። ወጣት በጣም ያው ጓደኞቻችን ተሰውተዋል። እኛም የተርነፍ ነው ተቆርጠን ያው ተማርከናል። የሞቱ ሬሳ ራሱ በቃ አፈር ነው። በቃ እንደ በቃ ድንጋይ ይበል በቃ እና የቆሰለ ሰው ማንም ሰው በቃ የሚያስነሳ ሰው የለም። እጅ እየተመታ እግር እየተመታ ምናምን ይሄ ብዙ ያሉ እባካችሁ ወገኔ አትጥሉኝ ናምን ይያሉ በቃ ተጥሎ ነው የሚሄዱት። መቀለ ውስጥ የኛ ሰራዊት ነው ያለው አይዛችሁ ምናምን ነው የሚሉት። አይዛችሁ በርቱ እኛ እንጨርሳለን ምናምን ይያሉ። እና ደግሞ ያየነው ነገር በየ ጫቆ ስር በሸጥ ስር የኛ ሰራዊት የሞተ ሰው ነው የሞተ ነው ያለው። አስፋልት ላይ የኛ ሬሳ ነው እንዳለ የኛ ራሳ ነው አስፋልት ላይ ያለው። በቃ እው እንደኛ የሚያካክሉ ናቸው የሞቱት አሉት። አሁን ማን ይቀብራ እዛ የሞተ ሬሳ? እሺ ማን ይቀብራ እንዳለ ሬሳ ነው ያለው። እሱ የሚለው እዛ እሱ እዛ ቁጭ ብሎ ያወራል። እሱ አፉ ለፍላፊ ነው። እሱ ሲጀምረው ክፍታፉ ነው ያወራል። የዳ ህዝብ ነው በጫካ ስር ያለው። ምንም እኮ አቁም የመጣ ሰው የለም እኮ እዚህ ምንም ማያውቅ ሰው ነው የመጣው። ምንም ስለሚፋለሙ ነገር ማያውቅም። የጀግናው የትግራይ ሰራዊት አባላት የትግራይ ህዝብን የጨፈጨፉና ያዋረዱ ደመኛ ጥላቶች እስከ ወዲያኛው ለመደምሰስ እየተደረገ ባለው ጦርነት የትግራይ ህዝብ የሰጣቸውን አደራ በሙሉ ብቃት በማስፈጸም ለተቃረበው ሙሉ ድል መዘጋጀታቸውን ይገልጻሉ። እኛም የትግራይ ህዝብ የሰጠን ተልእኮ ያለች ነው። እስከ መጨረሻ የትግራይ ማንነቱ ራሱ በራሱ እስከሚወስን ይሄ ጠላት ወይ ደግሞ መንግስት ጭራሽ እስከሚጠፋ ህዝባችን የሰጠን ግዳጅ ህዝባችን የሰጠን አደራ እስከ ግቡ እናደርሳለን። የተሰጠው ተልእኮ ከተሰጠው በላይ እየሰራ ተአምራው የሆነ ስራ የሚሰራ ያለው ነው። የኛ ጥላቶች በትግራይ ህዝብ የፈጸሙት ግፍ ስላታገለው አሁንም ይሄ ወጣቱ በሙሉ ይሄ ትውልድ ለዓለም የሚሆን ለአንድ አገር ወይም ደግሞ ለአንድ አህጉር ብቻ ሳይሆን ለዓለም የሚሆን ትምህርት እየሰጠ ያለ ወጣት ነው። ሐጂ ንቀድሚት ንግስ ክሰለና ነው በቃ ጸላአት ፊናስ ንምድምሰት ጸላአት ፊና አሁንም ወደፊት እየገሰገስን ነው። ጠላታችንን እንደመስሰዋለን። መስዋዕት ልንከፍል እንችላለን። ጠላታችንን ሙሉ በሙሉ ለመደምሰስ ግን አሁንም የሚጠበቅብን ስራ አለ። በቃ ንጸለስ ገና ሐጂውን አለና ገና በመቃብር አፋፍ ላይ የሚገኘው የፋሽት ቡድን ሁሉም የሰላም በሮች ዘግቶ ዜጎች በሐሰተኛ ፕሮፓጋንዳ እያጭበረበረ ወደ ጦርነት ቢማግዳቸውም በጀግናዊ ትግራይ ሰራዊት የሚደርስባቸውን ምት መቋቋም ተስኗቸው በርካቶች በየአውደ ግንባሩ ዓላማ የሌለው ከንቱ ሞት እየሞቱ የአሞራ ሲሳይ ሆኗል። ትረፉ ያላቸው እድለኞችም ተማርከዋል። የኛ ሰራዊት ያለቀ ነው፣ አልቋል። ብዙ ያለው መሆን አዲስ ምንም ነባር የለም፣ አልቀዋል። እዛ በብዛ መሪ 7-8 የሆኑ ዋና ዋና ነባር ተመተዋል። አሁን ሰው ከማጠኛ ወጡ እዛን ቀን ውጊያ ይገባል። አሁን እንዲሁም
መሳሪያ ራሱ ወደንብ እንትን የማይቀሩት ናቸው መሳሪያ አሁን እኛ ጣዋት ስጥን በቃ ከሰዓት ላይ በቃ አሰርክብን ማለት ነው በቃ ለምን ልጆች አልቋል እኛ በፊት የነበሩም ነባሮች የሚባል ነገር እኛ በቃ አላየንም እዛው